የቱርክዬ ሶሪያና ሩሲያ መከላከያ ሚኒስትሮች በሞስኮ መምከራቸው ተነገረ። ሶስቱ ሀገራት የሶሪያ ቀውስንና የስደተኞች ችግር መፍታት በሚቻልባቸው መንገዶች እንዲሁም አክራሪ ቡድኖችን ለመዋጋት በሚደረገው የጋራ ጥረት ላይ ውይይት አድርገዋል ነው የተባለው። አክሪሩ ማሬ ተጨማሪ አለው። Defense ministers from Turkey, Syria and Russia have met in Moscow to discuss. የሩሲያ ቱርክየና የሶሪያ መከላከያ ሚኒስትሮች በሞስኮ የመከሩ ሲሆን ውይይቱም ለ10 አመታት በዘለቀው የሶሪያ ጦርነት በአንካራና ደማስቆ መካከለ ያለው ልዩነት ለማጥበብ ያለመ ነው ተብሎለታል። ረቡዕ ዕለት በተካሄደው ውይይት የቱርክየ መከላከያ ሚኒስትር ሁሉሲ አካርና የብሔራዊ መረጃ ደህንነት ኃላፊ ሃካን ፊዳን፣ የሶሪያ መከላከያ ሚኒስትር አሊ መሐሙድ አባስና የሀገር የስለላ ተቋም ኃላፊ አሊ ማምሉክ እንዲሁም የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉ ጋር መነጋገራቸውን የቱርክ መከላከያ ሚኒስቴር አስታውቋል። የሩሲያ መከላከያ ሚኒስቴርን ጠቅሶ የሀገሪቱ የዜና ወኪል እንደዘገበው ከሆነ የሶሪያን ቀውስና የስደተኞችን ችግር መፍታት በሚቻልባቸው መንገዶች እንዲሁም በሶሪያ ውስጥ የሚንቀሳቀሱ አክራሪ ቡድኖችን ለመዋጋት በሚደረገው የጋራ ጥረት ላይ ውይይት ተደርጓል ብሏል። የቱርክዬ፣ ሩሲያና የሶሪያ መከላከያ ሚኒስትሮች እንዲሁም ሞስኮ የሚገኙ የስለላ ተቋማት ኃላፊዎች በሶሪያና በአጠቃላይ በአካባቢው መረጋጋትን ለማረጋገጥ የሶስትዮሽ ስብሰባዎችን ለማስቀጠል ተስማምቷል ሲልም ሚኒስቴሩ አክሏል። የስብሰባውን አስፈላጊነት የተጠቀሰችው የአልጀዚራ ሲነምኮሲ ኦግሉ የቱርክየና የሶሪያ ሚኒስትሮች በ11 አመታት ውስጥ ለመጀመሪያ ጊዜ መሰል ውይይት ማድረጋቸው መልካም ነው ብላለች። የቱርክየ ባለስልጣናት ከሶሪያ ጋር ያለውን ግንኙነት ወደ መደበኛው ለመመለስ ጊዜው አሁን ነው ሲሉም ሰምተናል ያለችው ሲነም፣ ሁለቱ ሀገራት በስለላ ተቋማት ደረጃ ውይይት ያደረጉ መሆኑ ደግሞ ጉዳዩ ከልብ እንደሆነ ማሳያ ስለመሆኑ ተናገራለች። የወጡ ባሉ ዘገባዎች በአንካራና ደማስቆ መካከል በሶሪያ ጉዳይ ላይ አሁንም ቢሆን ትልቅ ልዩነት እንዳለ የተነገረ ሲሆን ደማስቆ የቱርክየ ወታደሮች ከድንበሩ እንዲወጡላት አጥብቃ ትፈልጋለች። ሲነማክላ የቱርክየ መከላከያ ሚኒስትር የሶሪያ ስደተኞች በሰላምና በክብር እንዲመለሱ መጠየቃቸውንም እየሰማን ነው ብላለች። የቱርክየ ፕሬዝዳንት ረጂብ ታይብ ኤርዶዋን በዚህ ወር ለሩሲያው አቻቸው ቭላድሚር ፑቲን ከሩሲያና ከሶሪያ ጋር የሶስትዮሽ ግንኙነት ለመመስረት እንዲሁም በአንካራና ደማስቆ መካከል ያለውን ዲፕሎማሲያዊ ግንኙነት ለማደስ ሐሳብ ማቅረባቸውን አስተውቀዋል። ባለፉት ወራት በተለያዩ አጋጣሚዎች የቱርክየ መሪ የሶሪያውን ፕሬዝዳንት በሽር አላሳድን ማግኘት እንደሚችል የተናገሩ ሲሆን ባለፈው ወር ኢስታንቡል ውስጥ ከደረሰው የቦምብ ጥቃት በኋላ አንካራ ድርጊቱን ለመበቀል የአየር ላይ እንቅስቃሴ ጀምራለች። ኤርዶዋን ሀገራቸው ከዋይፒጂ ተዋጊዎች ጋር በተያያዙ ኢላማዋን ወደ ሰሜናዊ ሶሪያ የመሬት ክልል በማድረግ ጥቃት ትፈጽማለች ያሉ ሲሆን ተዋጊዎቹ ከ1980ዎቹ ጀምሮ በቱርክ ግዛት ላይ ጦርነት ከከፈተውና የታጣቂው የኩርዲስታን ሰራተኞች ፓርቲ ክንፍ ናቸው ብላ አንካራ ታምናለች። ፕሬዚደንት ኤርዶዋን ቱርክዬ የደቡባዊ ድንበሯን ደህንነት ለማስጠበቅ ከምንጊዜውም በላይ ቁርጠኛ ናት፣ የሶሪያና የኢራቅን የግዛት አንድነት በማረጋገጥ ረገድም ስራዎችን ስትሰራ ቆይታለች ብሏል። የሶሪያ አማጽያን በሰሜን ምዕራብ የመጨረሻ ዋና ግዛታቸው ላይ ጸንተው ለመቆየት የአንካራ ድጋፍ ወሳኝ ነበር ቢሆንም የፕሬዝዳንት አላሳድ ጦር በሩሲያና በኢራን እገዛ በተቀረው የአገሪቱ ክፍል ላይ የሚንቀሳቀሱ ተዋጊዎችን ድል ካደረገ በኋላ የበላይነቱን በጉልህ ያሳየ ይመስላል። በአንካራና ደማስቆ መካከል ያለው ግንኙነት ደግሞ ወደ መደበኛ ደረጃ መመለሱ ለ10 አመታት የዘለቀውን አውዳሚ የሶሪያ ጦርነት መልክ ይቀይረዋል ተብሎ ተስፋ ተጥሎበታል። Security and security of Syria and the wider region will continue.